Ethiopicali, Ethiopicali. ተመልሰናል አድማጮቻችን ኢትዮፒካል ኢንክን በዛም 97 ላይ ያዳመጣችሁ ትገኛላችሁ የመጀመሪያው ኤዱቴመንት ይቀጥል ቻላል ለቀጥል ቻላል እሺ በእኔ ነው ምታስፈራራ ማስፈራራት አላየማ ማለት ነው ወደ ሞት እያንደረደሩ የሚወስዱን የለት የለት ልምዶቻችን ናቸው እነዚህ ስለዚህ በየጊዜው በተቻለ አቅም እየቀነስን መሄድ ያለብን ነገሮች ናቸው ማለት ነው። በአሜሪካ በተሰራ ጥናት 2012 ላይ የተሰራ ጥናት ነው። ጥናቶቹ እዚህ ጋር ምናነሳቸው ያው በሌሎች ሀገር የተሰሩ ጥናቶች ነው የሚሆነው። እሺ። በአሜሪካ በተሰራ 2012 ላይ የተሰራው ጥናት የአሜሪካ አማካይ የእድሜ ጣሪያ የሚባለው 78 ዓመት ነው። 78 ዓመት ከ7 ወር ነውና ከዚህ በፊት ይሄ የሚከሰት ሞት አለ ያለ ጊዜ ሞት ወይም ደግሞ ይሄ ፕሪማቹር ዴዝ ምንለው ማለት ነው። በዚህ ምክንያት በዚህ ያለ ጊዜ በሚከሰት ያለ ጊዜ ሞት እንዲከሰት የተለያዩ ምክንያቶች ሊኖሩ ይችላሉ። ለምሳሌ አሁን አንደኛው እንደዚህ ያለ ጊዜው እንድንሞት ከሚያረጉን ነገሮች አንደኛው ይሄ ሲጋራ ማጨስ፣ አልኮል፣ ይሄ ሱሰኝነት፣ እንደገና ደግሞ አመጋገብ ስርዓት ላይ ጨው ማብዛት፣ የደም ግፊት እንደዚህ አይነት ነገሮች ልምዶች ናቸው ወደ ያለ እድሜያችን እንድንሞት ምክንያት ያረጋሉ ያፋጥኑታል ማለት ነው። ሞታችንን ከዛ ውጪ ግን ልምዶች ደሞ አሉ። ሁሉ ጊዜ የምናረጋቸው ልምዶች ወደ ሞት ያፋጠኑ የሚሄዱ ተብሎ የተዘረዘሩ ደሞ ሌሎች ልምዶች ደሞ አሉ። ለምሳሌ አንደኛው በጣም ከተዘረዘሩት ውስጥ አንደኛው ለረጅም ሰዓት ቴሌቪዥን መመልከት አንደኛው ሰዎች ያለ እድሜያቸው ያለ ጊዜው ህይወታቸው እንዲያልፍ ከሚያደርጉት ነገሮች ውስጥ አንደኛው ቴሌቪዥን ነው ተብሏል። በተለይ ከስራ በኋላም ሊሆን ይችላል ከትምህርት በኋላ ረጅም ሰዓትን ቴሌቪዥን ላይ ማጥፋት ለዚህ ነገር ያጋልጣል ተብሏል። ለምሳሌ አሁን ዩኒቨርሲቲ ኦፍ ናቫዳ ዲፓርትመንት ኦፍ ፐብሊክ ሄልዝ ይሄ የማህበራዊ ጤና የሚያጠናው ድርጅት የናቫዳ ዩኒቨርሲቲ ባጠኑ ጥናት መሰረት በ13284 የመጀመሪያ ዲግሪ ተመራቂ ተማሪዎች ላይ ነበር ጥናቱ የተደረገው። በወቅቱ 8 ዓመታትን የፈጀ ጥናት ነበር በወቅቱ ያደረጉት። ያ የተደረገው ጥናት ልምዶቻቸው ላይ ነው። እነዚህ የመጀመሪያ ተመራቂ ተማሪዎች ላይ ምንድነው የሚያደርጉት? ልምዶቻቸው በጣም የሰፋውን ሰዓት ጊዜ የሚያጠፉት በመንድነው የሚሆነው ተብለው ከሥራ በኋላ የሚያጠፉበት ሰዓት ምን ላይ ነው የሚያጠፉት ተብለው ልምዶቻቸውን ለመዘርዘር ተሞክሯል። ለምሳሌና ልምዶቻቸው በብዛት የሚደጋገሙትን ደግሞ ለሶስት ከፈሉት። አንደኛው በቃ ለረጅም ሰዓት ቴሌቪዥን የመመልከት ልምድ ያላቸው ተማሪዎች ተገኝተዋል። ሌላኛው ደግሞ ረጅም ሰዓት የረጅም ኪሎ ሜትር የማሽከርከር ልምድ ያላቸው ተማሪዎች ተገኝተዋል። ኢንተርኔት ላይ ደግሞ ረጅም ሰዓት የሚያጠፉ ተማሪዎችም ተለይተው ታወቁ። የነዚህ ድምር በአጠቃላይ 13284 የመጀመሪያ ተመራቂ ተማሪዎች ናቸውና ይሄ ጥናት ለ8 አመታት በቃ በየቀኑ በሚያደርጉት ላይ ክትትል ተደረገባቸው። 8 አመታት ክትትል ተደርጎ በ8 አመታት ውስጥ ከነዚህ ከጥናት ከተደረገባቸው 97 የሚሆኑ ተማሪዎች ህይወታቸው አለፈ። እና እነዚህ 97 የሚሆኑ ተማሪዎች ላይ ደግሞ በምን በምንድን ነው የሞቱት ሲባል 19 የሚሆኑት በልብ ህመም ምክንያት ሞቱ። እሺ። 46 የሚሆኑት በካንሰር ህመም ምክንያት ሞቱ። 32ቱ በተለያየ ምክንያት ህይወታቸው አለፈና የዚህ ጥናት ውጤት የመጨረሻ ድምዳሜው የሆነው ከሞቱ 97 በመቶዎች ውስጥ 97 ተማሪዎች ውስጥ ከ50 በመቶ በላይ የሚሆኑት አብዛኛው ጊዜያቸውን ቴሌቪዥን ላይ የሚያጠፉ ሰዎች ናቸው። ከረፍት ሰዓት ያላቸውን እነሱ 3 ሰዓትና ከ3 ሰዓት በላይ ቴሌቪዥን ላይ የሚመለከቱ ሰዎች ያለ እድሜ ህይወታቸው እንዲያልፍ ምክንያት ያደርጋል ተብሏል። ተጽዕኖ ይኖረዋል። ስለዚህ የጥናት ውጤት ረጅም ሰዓት ቴሌቪዥን ላይ መመልከት ያለ እድሜያችን ህይወታችን እንዲያልፍ ያደርጋል። ይሄ መኪና መንዳትና ረጅም ሰዓትና ኢንተርኔቱ ግን ሲወዳደር አነስተኛ ነው የሆነው ረጅም ሰዓት ቴሌቪዥን ከመመልከት ጋር ተብሎ። ሌላኛው ብቸኝነት ነው። ከአይምሮ ጤንነት ጋር በተያያዘ ትልቅ ጉዳት አለው የሚባለው ራሳችንን በብቸኝነት ረጅም ጊዜ ማሳለፍ ነው። የበዛ ብቸኝነት ማለት ነው። በአሜሪካ ቺካጎ ላይም ይሄም በጥናት ነው የተሰራው። በብዛት በብቸኝነት ጊዜያቸውን የሚያሳልፉ ሰዎች ለተለያዩ ነገሮች ለጭንቀት የመጋለጥ እድላቸው ሰፊ ነው። ለህይወትም ደግሞ ጥሩ አመለካከት እንዳይኖራቸው ምክንያት ይሆናል ብቸኝነት። ብቸኛ የሆኑ ሰዎች ለከፋ የደም ግፊትም የመጋለጥ እድላቸው ሰፊ ነው የሚሆነው። ብዙ ጊዜ ኮርቲሶል የሚባለውም ደግሞ ይሄ የድብርት ስሜትን የሚያመጣ ሆርሞንም እንዲመረት ምክንያት ይሆናል። የእንቅልፍ መዛባት ችግር ያጋጥማቸዋል በብቸኝነት ረጅም ሰዓት የሚያሳልፉ ሰዎች። ስለዚህ በተለይ እድሜያቸው የገፉ ሰዎች ብዙ ጊዜ በብቸኝነት የሚያሳልፉ ከሆነ 14 በመቶ
የመሞት እድላቸውን ያፋጠኑት ይሄዳሉ ተብሏል። ስለዚህ በብቸኝነት ረጅም ሰዓት ማሳለፍ ጉዳት ይኖረዋል ማለት ነው። የበዛ ብቸኝነት ሲሆን ሌላኛው ስራ ነው። ስራ በጣም የስራ አብዝቶ መስራት በራሱ የስራ ጭንቀትን ይፈጥራል። በጣም የተጨናነቀ የስራ ጭንቀትን ይበዛል። ምንም ስራ ለመስራት ደግሞ በጣም ከመስራቱ ጋር ሲወዳደር ምንም ስራ ለመስራቱ የከፋ ጉዳት ይኖረዋል ተብሏል። ይሄ ለድብርት ለልብ ህመም ያለ እድሜ ሞት እንድንጋለጥ ምክንያት ይሆናል። በተለይ ይህንን የሰሩት በጊዜ ደግሞ እድሜያቸው ለጡረታ ሳይደርስ በጊዜ ደግሞ ጡረታ ወጥተው ምንም አይነት ስራ የማይሰሩ ሰዎች ያለ እድሜያቸው ረጅም ሰዓት ያለ ስራ መቆየታቸው ቶሎ የመሞት እድላቸውን የማፋጠን እድላቸው በጣም ሰፊ ነው ተብሏል። ይሄ ዩኒቨርሲቲ ኦፍ ዙሪክ በአውስትራሊያ ላይ የተሰራ ጥናት ነው። በዚህ ምክንያት ለሞት የመጋለጥ እድልና በጊዜ ጡረታ የምንወጣበትን የሁለቱን አንድ ላይ አገናኝተው የሰሩት ነው። ወንዶች መስራት እየቻሉ በጊዜ በወንዶች ላይ በተሰራው ጥናት ወንዶች መስራት እየቻሉ በጊዜ ጡረታ የሚወጡ ከሆነ እድሜያቸው አብዛኞቹ ከ67 ዓመት ሳይሞላቸው ህይወታቸው ያልፋል ተብሏል። በአውስትራሊያ በተሰራ ጥናት በጊዜ ጡረታ መውጣት በራሱ በ13.4% ለሞት የመጋለጥ እድላችንን እንዲጨምር ያደርጋል። በ13% በቃ ወደ ሞት እየቀረብን እንድንሄድ ሰፊ እድልን ይከፍታል ማለት ነው። በራሱ መስራት እየቻልን ሳንሰራ መቀመጥ ለከፋ ችግር ያጋልጠናል ተብሏል። ሌላኛው የአየር ንብረት ብክለት ነው። ይሄኛው አንደኛው እኛ ልቁንን የአየር ንብረትን በሁለት ይከፈላል። አንደኛው እኛ ልንቆጣጠረው የምንችለው ነው። አንደኛው ከኛ ቁጥጥር ውጪ የሚሆነ ነው። ይሄ ከአየር ንብረት ብክለቱ ጋር በተያያዘ በዓለማችን በከፍተኛ ሁኔታ የሰዎችን ጤና እየጎዳ ካለው የአየር ንብረት ብክለቱ ነው። ከዚህኛው ውስጥ አንደኛው በቤታችን ውስጥ የሚፈጠሩት ብክለቶች ናቸው። በቤት ውስጥ የሚፈጠሩት ብክለቶች ለተለያዩ ነገሮች ያጋልጡናል። ቤት ውስጥ የሚፈጠሩት ብክለቶች ማለት ነው። ለምሳሌ አንደኛው ለስትሮክ ህመም የማጋለጥ እድላቸው ሰፊ ነው። ለልብ ህመም የማጋለጥ እድላቸውም እንደዛው። የአተነፋፈስ ስርዓት ችግርን የመፍጠር እድላቸውም ሰፊ ነው። ለካንሰር ህመም የማጋለጥ እድላቸውም በጣም ሰፊ ነው። እና ይሄ ቤት ውስጥ የሚፈጠር የቤት ውስጥ ብክለት፣ በመኖሪያ ቤታችን ውስጥ የሚፈጠሩት ብክለቶች እነዚህም ወደ ሞት እያንደረደሩ ከሚወስዱ ነገሮች ውስጥ አንደኛው ነው ተብሏል። በ2012 ላይ የዓለም ጤና ድርጅት በሰራው ጥናት በ2012 ላይ ከተከሰቱት 7 ሚሊዮን የሚሆኑት ሞቶች ውስጥ ከ8ቱ አንዱ ቤት ውስጥ በሚከሰት ይሄ ብክለት ምክንያት ህይወታቸው ያለፉ ናቸው ተብሏል። ስለዚህ በሰፊው ይሄ የቤት ውስጥ ብክለት ለሰዎች ህይወት ማለፍ ምክንያት እየሆነ ነው ማለት ነው። ይሄ ደግሞ ያለ እድሜያችን መቆየት እየቻለን ብክለቱ ምናልባት ብናስወግድ የተሻለ የመኖር እድል ይኖረን ነበር ማለት ነው። ስለዚህ በዚህ ብክለት ምክንያት የሰዎች ህይወት ያለ እድሜያቸው እንዲሞቱ ምክንያት እየሆነ ነው ተብሏል። የመጨረሻው ከአፍ ንጽህና ጋር በተያያዘ ነው። የአፍ ንጽህናን አለመጠበቅም ያለ እድሜ ሞት እንዲፋጠን ከሚያደርጉት ነገሮች ውስጥ አንደኛው ነው ተብሏል። በስዊድን ላይ የተሰራ ጥናት ነው። ይሄ የስዊድን የጥናት አጥኚዎች ናቸው ይህን የሰሩት። በ1390 የሚሆኑ ሰዎች ላይ የተሰራ ጥናት ነው። ከ1985 እስከ 2009 ለ24 ዓመታት የተሰራ ጥናት ነው። ጥናቱ የጥርስ ድድ ላይ የሚከማች ቆሻሻን በተመለከተ ነው። ሰዎች ጥርሳቸውን ባለመፋቅ ወይም የአፍ ንጽህናን ባለመጠበቅ ምክንያት የሚከማች ይሄ ድድ አካባቢ ላይ የሚከማች ቆሻሻ ይኖራል። ያ ቆሻሻ ለካንሰር በሽታ የማጋለጥ እድሉ በጣም ሰፊ ነው ተብሏል። አንደኛው ራሱ ቆሻሻው በራሱ የባክቴሪያዎች እንዲዛመቱበት ወይም እንዲስፋፉበት ምቹ ሁኔታን መፍጠር ይችላል ተብሏል በዚህ። ስለዚህ ይሄ በ24 ዓመታት በፈጀው ጥናት ላይ ሰዎች ጥናት ከተደረገባቸው ሰዎች ውስጥ ለምሳሌ በ24 ዓመታት ውስጥ 58 የሚሆኑት ህይወታቸው አልፏል። ከ58 ውስጥ ደግሞ 35 የሚሆኑት ደግሞ በካንሰር ህመም ምክንያት ነው ያለፈውና ለዚህ የካንሰር ህመማቸው ዋነኛው መንስኤ የተባለው ግን እዚህ አፋቸው ውስጥ በተፈጠረው ይሄ ድድ አካባቢ በተፈጠረው ቆሻሻ ምክንያት የመጣ የካንሰር አይነት ነውና ይሄ ምናልባት የአፍ ጤንነትን መጠበቅ ቢቻል ኖሮ በዚህ የካንሰር ህመም የመሞት እድላቸው ጠባብ ይሆን ነበር። ስለዚህ በዚህ ይሄ የአፍ አካባቢ ላይ የሚፈጠረው የተከማቸ የቆሻሻ አይነት ለካንሰር ህመም ያጋልጣል። ከዛም ያለፈ ደግሞ ህይወታችንን ባጭሩ እንዲቀር ምክንያት ይሆናል። እና እነዚህ ወደ ሞት እያንደረደሩ የሚወስዱን የዕለት ተዕለት ልምዶቻችን መስተካከል ያለባቸው ነገሮች ናቸው ተብሏል። እሺ፣ እናስተካክላለን።